ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ በአይን ቦታዎች የሚገኙ ቤቶችን አካፍላችኋለሁ። መስቀል ፍላውር ላይ ገርጂ መብራት ኃይል ቶቶት አካባቢ እንዲሁም ቅድስተ ማርያም 5 ኪሎ አካባቢ ሰፋ ሰፋ ያሉ ቦታዎችን ሌሎችንም ጨምሬ አካፍላችኋለሁ። ከመሸጋገሪያ በኋላ አብረን እንገናኛለን። አዳዲስ ከሆናችሁ ከኛ ጋር ተወዳጁ ዘንድ ሰብስክራይብ ማድረጋችሁን አዘንጉ። የደውል ምልክቱን ብትጫኑ በየዕለቱ በቤታችሁ ምቾት ውስጥ ሆናችሁ የምትፈልጉትን ማግኘት ትችላላችሁ። ይህን መረጃ ተመልሼ መጥቼ አካፍላችኋለሁ። አብረን ነን። ተመልሰናል። መስቀል ፍላውር ላይ የሚገኘው 350 ካሬ ስፋት ያለው አስፋልት ቅርብ የሆነ ቦታ ነው። ዙሪያውን ህንፃ የከበበው ነው። ቪላ ቤት ነው፣ ሰርቪስ ቤት አለው። ግቢው ሙሉ ቴራዙ የተነጠፈለት ነው። ምን ያህል ዋጋ አለው ብላችሁ ካላችሁኝ 25 ሚሊዮን ብር ድርድር ያለው ዋጋ ነው። በገርጂ ቶቶት አካባቢ የሚገኝ 339 ካሬ ስፋት ያለው ጥግ ይዞ የተሰራ ቪላ ቤት ያለው በዋናው አስፋልት ቅርብ ርቀት ላይ የሚገኝ በ15.3 ሚሊዮን ብር፣ ይህንንም ለወደዳችሁ የቀረበ ነው። ይህ 5 ኪሎ ላይ 230 ካሬ ስፋት ያለው ዋጋው 7 ሚሊዮን ብር የሚባል፣ አካባቢው ደግሞ ለኑሮ አመቺ ቦታ ላይ ይገኛል። ይህንንም ከወደዳችሁ የራሳችሁ አድርጉት። ከዛ ባሻገር ዓለም ባንክ ቤቴል ጂ ፕላስ 3 መሰረት የወጣለት ነው። ለጂ ፕላስ 3 ነው መሰረት የወጣው። አጠቃላይ ስፋቱ 105 ካሬ ሲሆን አሁን አንድ ስላብ ብቻ ነው የተሞላለት። ፈርስት ፍሎር ብቻ ነው ተሞልቶ ያለው፣ አንድ ስላብ ቀሪ ያለው። ዋጋው 4 ሚሊዮን ብር ነው። ጨርሳችሁ የራሳችሁ ለማድረግ ለፈለጋችሁ ጥሩነሽ ዲባባ ሆስፒታል አካባቢ ወደ አቃቂ ማለት ነው 72 ካሬ ስፋት ያለው ልስን ያለቀለት ጂ ፕላስ 3 4 ሚሊዮን 300 ሺ ብር ድርድር ያለው። ይህንንም የራሳችሁ እንድታደርጉ እንጋብዛችኋለን። ከላይ የዘረዘርኳቸውን በኮድ ስናስቀምጥ የመስቀል ፍላውሩ V080 ሲሆን የገርጂው V81 ነው፣ V081 ነው። እንዲሁም የ5 ኪሎ ደግሞ HO082 ነው። የዓለም ባንክ ቤቴል የሚገኘው ጂ ፕላስ 3 መሰረት ወጥቶለት ግን ፈርስት ስላብ ብቻ የመጀመሪያ ስላብ የተነጠፈለት 105 ካሬ ሆነው እሱ ደግሞ G083 ነው። የመጨረሻው ጥሩነሽ ዲባባ ሆስፒታል አካባቢ የሚገኘው 72 ጂ ፕላስ 3 ፕላስተሪንግ የተሰራለት ወይም ልስን ያለቀ ፊኒሽንግ የሚቀረው ማለት ነው G084 ነው። በዚህ ተጠቅማችሁ ብትደውሉልን የወደዳችሁትን እናደርጋለን። ስለነበረን ጊዜ አመሰግናችሁ። በሌላ ጊዜ እስክናገኛችሁ መልካም ሁሉ ተመኘው። ሰላም ሰላም።